ጥበብና ጥበበኛ ሲገናኙ የጻድቃን ቀጠሮ እንደሚባለው ነው። ነፍሳቸው ለጥበብ የተሰጠች ሰዎች እስትንፋስ ከመዝራት በመለስ የሚሳናቸው የለም ማለት ይቻላል። በተለይም በሰለጠነው ዓለም ከፍተኛ ክብር የሚሰጠው የስዕል ጥበብ ደግሞ አንዱ ማሳያ ነው። ስዕልን ከተለመደው የዘይት ቀለምና ሸራ በተለየ መንገድ ጥበበኞች ሲጠበቡበት ተመልክተናል። የቡና መገኛ ሀገር ከሆነችዋ ኢትዮጵያ የተገኘች አንድ ሰዓሊ ደግሞ ቡናና ጨውን የስዕል መሳሪያዎቹ አድርጋቸዋለች። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳምራ ቲዩብ ነው። ከ390 በላይ የሚሆኑ የኢትዮጵያ ፕሬስ ድርጅት ሰራተኞች በደሞዝ ጭማሪ ዙሪያ ቅሬታ ማንሳታቸው ተሰምቷል። ከ390 በላይ የሚሆኑ የኢትዮጵያ ፕሬስ ድርጅት ሰራተኞች ድርጅቱ ያደረገው የደሞዝ ጭማሪ ፍትሃዊ ባለመሆኑ ቅሬታ እንዳሳደረባቸው መግለጻቸውን አዲስ ማለዳ ጋዜጣ ዘግባለች። ቅሬታ አቅራቢ ሰራተኞቹ ለአዲስ ማለዳ ያሳወቁት ድርጅቱ የብሩን መጠን ሳይገልጽ ለተከታታይ ወራት ደሞዝ ይጨመርላቸዋል ሲል ቢቆይም የደሞዝ ጭማሩ ሲደረግ ግን ለአመራሮቹ እንጂ ከ390 በላይ ለሚሆኑ የድርጅቱ ሰራተኞች ተገቢው ጭማሪ እንዳልተደረገላቸው ነው። ከቅሬታ አቅራቢዎች መካከል ስማቸው እንዳይጠቀስ የጠየቁ የድርጅቱ ሰራተኞች ለአመራሮቹ ለቤት ኪራይ ተብሎ 18,000 ብር፣ ለትራንስፖርት ደግሞ 10,000 ብር የደሞዝ ጭማሪ እንደተደረገላቸውና የሌሎች ሰራተኞች ግን ዝቅተኛ 450፣ ከፍተኛ ደግሞ 500 ብር ጭማሪ ነው የተደረገው ሲሉ ተናግረዋል። በተለያዩ ጊዜያት በነበሩት ስብሰባዎች ሰራተኞቹ የኑሮ ውድነትን በማንሳት የደሞዝ ጭማሪ ሲጠይቁ ድርጅቱ የጭማሪውን መጠን ባይገልጽም ጭማሪ እንደሚያደርግ በተደጋጋሚ ቃል ሲገባ ቆይቷል ነው የተባለው። በመሆኑም ከስራ አስኪያጁ፣ ከዋና አዘጋጁና ከምክትል ዋና አዘጋጁ ውጪ ያሉ ሰራተኞች በሙሉ ቅሬታ ውስጥ ናቸው ተብሏል። ጥያቄ ለማቅረብ ቢሞክሩም እንዳልተቻለ ያመለከቱት ቅሬታ አቅራቢው እንዲያውም ጥያቄ እንዳይቀርብ ለተወሰነ ጊዜ ዋና ስራ አስኪያጁ የት እንደሄዱ ሳይታወቅ ጠፍተው ነው የሰነበቱት ብለዋል። ሌላኛው ስማቸው እንዲጠቀስ ያልፈቀዱ የድርጅቱ ሰራተኛ በበኩላቸው ድጋፍና የተሻለ የደሞዝ ጭማሪ ሊደረግላቸው ከሚገባቸው ከ390 በላይ ሰራተኞች ይልቅ ድጎማና የተሻለ ደሞዝ ጭማሪ የሚደረግላቸው አመራሮች ናቸው ብለዋል። የራስን ጥቅም ብቻ በማስቀደም መጣደፍ ይስተዋላል ያሉት ቅሬታ አቅራቢው የመዋቅር ችግር እንዳለና የመልካም አስተዳደር ቁጥጥር እንደሌለ ነው ያብራሩት። ደሞዝ ጨምረናል በሚል ስም አመራሩ የራሱን ጥቅማ ጥቅም የማካበት ስራ ነው የሰራ ያሉት ቅሬታ አቅራቢው ጭማሪ እየተደረገላቸው ያሉት በአንድም በሌላም ጉዳይ በመንግስት በኩል ድጋፍ እየተደረገላቸው ያሉ አመራሮች እንጂ በስር ያሉ ሰራተኞች እንዳልሆኑ ነው ያብራሩት። አክለውም አመራሮቹ በመንግስት የተዘጋጀ ቤት እንዲሁም ነዳጅና መኪና አላቸው ሲሉ ጠቁመዋል። በህጉ መሰረት የቤት አበል ያለው አካል የትራንስፖርት አበል ሊወስድ አይገባም ነበር ብለዋል። ቅሬታ አቅራቢው እንደሚሉት በኢትዮጵያ ፕሬስ ድርጅት ይህን መሰል አሰራር እየተፈጸመ ያለው በተደጋጋሚ ነው። አመራሮቹ የመንግስት ቤት እያላቸው ከዚህ ቀደም 18,000 ብር የቤት ኪራይ፣ 8,000 ብር የትራንስፖርት ድጎማ ይደረግላቸው እንደነበር ያስታወሱ ሲሆን አሁንም ለሌላው ሰራተኛ ከ450 እስከ 500 ብር ጨምረው ለራሳቸው ግን በፊት ከነበራቸው 18,000 ብር የቤት ኪራይ ድጎማ በተጨማሪ ሌላ 18,000 ብር እንዲሁም ለትራንስፖርት ከነበራቸው የ8,000 ብር ድጎማ በተጨማሪ ሌላ 10,000 ብር ጨምረዋል ነው ያሉት። ሰራተኞቹ ተጨመረ የተባለው ብር የሚስተዋለውን የኑሮ ውድነት ለማሸነፍ እንደማያስችል እየታወቀ ይህ መደረጉ ቅር እንዳሰኛቸውን የገለጹት ከአዲስ ማለዳ ጋር ቆይታ ያደረጉት የኢትዮጵያ ፕሬስ ድርጅት ስራ አስኪያጅ ጌትነት ታደሰ የተነሳው ቅሬታ ሊሆን እንደማይችል ምላሽ የሰጡ ሲሆን ቅሬታ ሆኖ ከተገኘም ጉዳዩ የሚፈታው በአዲስ ማለዳ በኩል ሳይሆን በድርጅቱ በኩል መሆኑን ተናግረዋል። በዩኔስኮ መዝገብ ላይ እንዲሰፍሩ ጥያቄ የቀረበባቸው የአሸንዳና አሸንድዬ ክብረ በዓላት ውድቅ ተደረጉ። ኢትዮጵያ በዩኔስኮ መዝገብ ላይ እንዲሰፍሩ ጥያቄ የቀረበባቸው የአሸንዳና አሸንድዬ ክብረ በዓላት ውድቅ መደረጋቸው ተሰምቷል። ኢትዮጵያ በዩኔስኮ መዝገብ ላይ እንዲሰፍር ጥያቄ ያቀረበችባቸው የአሸንዳና አሸንድዬ ክብረ በዓላት ውድቅ መደረጋቸውን የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስታውቋል። ባለስልጣኑ በዩኔስኮ መዝገብ ላይ ሁለት ቅርሶችን ለማስመዝገብ በሂደት ላይ እንደነበር የሚታወስ ሲሆን ቅርሶቹንም በሰሜን ኢትዮጵያ በትግራይና በአማራ ክልሎች የሚከበረው የአሸንዳና አሸንድዬ ክብረ በዓላትና የጌዲዮ ባህላዊ መልክዓ ምድር ናቸው። የአሸንዳና አሸንድዬ ክብረ በዓልን በተመለከተ መሟላት የሚያስፈልገው ሰነድ ሁሉ ለዩኔስኮ ተልኮ ይስተካከል በሚል ተመልሶ ነበር። ዳግም የሚያስፈልጉት ሁኔታዎች ተስተካክለው የተላከ ቢሆንም ዩኔስኮ ያስቀመጣቸውን መስፈርቶች ሙሉ በሙሉ ባለማሟላቱ ምክንያት የይመዝገብልን ጥያቄ ውድቅ ሆኗል ሲሉ የባለስልጣኑ የቅርስ ጥናትና ምርምር ዳይሬክተር አንዷለም ግርማይ ተናግረዋል። ድርጅቱ ውድቅ ስላደረገበት ሂደት ያቀረበው
ያቀረባቸው ምክንያቶች ተቀባይነት ያላቸው ናቸው የሚሉት ዳይሬክተሩ አከባቢውም አሁን ላይ የጦርነት ቀጠና ከመሆኑ ጋር ተያይዞ ውሳኔውን ይበልጥ ተአማኒ እንዲሆን አድርጎታል ብለዋል። ሁለተኛው ቋሚ ቅርስ በደቡብ ክልል በጌዲዮ የሚገኘው ባህላዊ መልካም ድር ሲሆን በገምጋሚ አካል በኩል መገምገሙን ገልጸዋል። ቅርሱ ጥምር እርሻና ደን ያለው ለአከባቢ ጥበቃ ውሳኝ መሆኑን በመጠቆም በነሐሴ ወር ላይ የዚህን ቅርስ የመመዝገብ ውሳኔ ለመስማት በመጠባበቅ ላይ እንገኛለን ሲሉ ኃላፊው ገልጸዋል። በዚህ ሂደት ውስጥ በአከባቢው የሚገኙትን ረጅም ዓመታት ያስቆጠሩ መቃብር ስፍራዎችን ለማስመዝገብ እንቅስቃሴ መኖራቸውን አንዷለም ግርማ ይጨምረው ነግረውኛል ሲል ብስራት ራዲዮ ዘግቧል። ጥበብና ጥበበኛ ሲገናኙ የጻድቃን ቀጠሮ እንደሚባለው ነው። ነፍሳቸው ለጥበብ የተሰጠች ሰዎች እስትንፋስ ከመዝራት በመለስ የሚሳናቸው የለም ማለት ይቻላል። በተለይም ለሰለጠነው ዓለም ከፍተኛ ክብር የሚሰጠው የስዕል ጥበብ ደግሞ አንዱ ማሳያ ነው። ስዕልን ከተለመደው የዘይት ቀለምና ሸራ በተለየ መንገድ ጥበበኞች ሲጠበቡበት ተመልክተናል። የቡና መገኛ ሀገር ከሆነችው ኢትዮጵያ የተገኘች አንድ ሰዓሊ ደግሞ ቡናና ጨውን የስዕል መሳሪያዎች አድርጋቸዋለች። ቢቢሲ አማርኛ ከሰዓሊዋ ጋር ያደረገውን ቆይታ ለእናንተ በሚያመች መልኩ አሰናድተነዋል። አድምጡልን። ገሊላ ረዳት ባላለች ባባቷ አቶ ረዳ ቤት ጥበብ በገሊላ ብቻ አይደለችም ያደረችው። አሁን በህይወት የሌለ ታላቅ ወንድሟም ጎበዝ ሰዓሊ ነበር። ወንድሟ በሚስልበት ጊዜ ስትመለከት የነበረችው ገሊላም የጥበብ ስሜት በህፃን አምሯ አድሮ ገና የስድስት ዓመት ልጅ ሳለች ብሩሽ ጨበጠች። ታላቅ ወንድሟ የሳላቸውን ስዕሎች በግድግዳና በደብተሯ ላይ ደግማ በመሳል ነው ስዕልን አሃዱ ብላ የጀመረችው። ወላጅናቷ የምትሰፋቸው ስፌቶችና ጥለቶችም በገሊላ የጥበብ መንገድ ላይ ጫና ማሳደራቸውን ትናገራለች። ገሊላ ምንም እንኳ ከልጅነቷ ጀምሮ ከብሩሽ ጋር የማትለያየ የነበረች ቢሆንም በቤት ውስጥም ወላጅናቷን እያገዘች ስዕል ትስል እንደነበር ታስታውሳለች። ቤታችን ለብዙ ዓመታት ምግብ ቤት ነበረን። የ12 ዓመት ልጅ ሆኜ ለደንበኞች ምግብ ሰራና እንጀራ ጋግር ነበር። ይህን እየሰራሁም በጎን ስዕል ስል ነበር ትላለች። በልጅነቷ ለእርካታዋ ብላ ትስለው የነበረውና ቀልቧን የገዛው ስዕል ካደገች በኋላ አድጎ የሙሉ ጊዜ ስራዋ ሆኗል። እንደ ገሊላ ገለጻ አእምሮዋ ያረገዛቸውን ጥበባዊ ሀሳቦች ወደ ስዕል ለመቀየር አክለሪክ ቀለም፣ ቡናና ጨውን ትጠቀማለች። ገሊላ በኖርዌይ ኢንፎርሜሽን ቴክኖሎጂ ብታጠናም ስዕል ግን ራሷን በራሷን ያስተማረችው። ብዙ ጊዜ የተሰማኝን የማየውንና መነሳሳት የሚፈጥርብኝ ነገር ስላለሁ የምትለው ገሊላ አብዛኛውን ጊዜ የሴቶች ውበትና ጥንካሬ በስዕሎቿ ተወክለው ይታያሉ። አሁን ስዊድን የምትኖረው ገሊላ ረዳ በተለይም ከ2011 የአውሮፓውያን አቆጣጠር ጀምሮ በተለያዩ የዓለም ሀገራት በመዞር አውደ ርዕይ በማዘጋጀት ስራዎቿን ለጥበብ አፍቃሪያን እያስተዋወቀች ነው። ኖርዌይ፣ ስዊድን፣ አሜሪካና ቤልጅየም ደግሞ ገሊላ በታዳሚዎች ፊት በቀለምና በቡና ስዕሎቿን በመሳል ትርኢቷን ያቀረበችባቸው ሀገራት ናቸው። በስራዎቼ በተለያዩ ሀገራት ብዙ አድናቂዎች አግኝቻለሁ። ከዚህ የሚበልጥ ሽልማት የለም ስትል ታክላለች። ገሊላ በዓለም አቀፍ የቡና ቀን በኖርዌይ ታዋቂ የሆነው የቡና ድርጅት ኖሽካፍላይክ ጋር በመሆን በቡና የምትስላቸውን ስራዎቿን ያቀረበች ሲሆን ትልቅ እድልና ልምድ የፈጠረልኝ ነው። ከዛ በኋላ ከብዙዎች ጋር እንድሰራ እድል ከፍቶልኛል በማለት አጋጣሚውን ትገልጻለች። ከስራዎቿ መካከል በቡና የምትስላቸው በተለየ ሁኔታ በብዙዎች የተወደዱ መሆኑንም ትናገራለች። ስላልተለመደና የተለየ ስለሆነ በዛ ላይ ሰው ለቡና ፍቅር ስላለው ይመስለኛል ብዙ ሰዎች በቡና የምስላቸውን ስራዎችን ይወዷቸዋል። በቀለም ከሳለቻቸው የስዕል ስራዎቿ መካከል ደግሞ በአንበጣ ወረርሽኝ ጊዜ በሀገራችን ሰሜናዊ ክፍል ራያ አንዲት እናት ልጅ አዝላ አንበጣ ስታባረር የሚያሳየው ስዕል በብዙዎች ዘንድ ተወዳጅነትን ያስገኝላት ነበር። በባህር ማዶ በ2021 ላይ የሳለችው የማልኮም ኤክስ ስዕልም በብዙዎች ዘንድ ተወዶላታል። ከማልኮም ቤተሰቦችም ምስጋና ያገኘችበት የጥበብ ልጇ ነው። የማልኮም ኤክስ ልጅ ኢልያሳ ሻዋዝ አባቷን ስለሳልኩላት አድናቆቷና ምስጋናዋን ገልጻልኛለች ትላለች ገሊላ። በሰሜናዊ ኢትዮጵያ ጦርነት ከተቀሰቀሰ በኋላ ካጋጠመ ሞት፣ ስደትና ሰብአዊ ቀውስ ባሻገር ብዙዎች በስቃይ ውስጥ እየኖሩ እንደሆነ የምትገልጸው ገሊላ ለዚሁ ከባድ ሁኔታ የትውልዶች ስቃይ በሚል ርዕስ አንድ ስዕል ሰርታለች። አብዛኛዎቹ ስዕሎቼ ስሜቴን የሚገልጹ ናቸው። በዚህ ዓመት ከሳልኳቸው ጄኔሬሽናል ትራውማ ወይም የትውልዶች ስቃይ የሚለው የበርካታ ሰው ታሪክ ስለሆነ የተወደደ ስዕል ነው ትላለች ገሊላ። ወደ አእምሮዋ ብልጭ የሚሉ ጊዜ የማይሰጡና በቅጽበት በአንድነት የሚመጡ የሀሳብ ሰልፎችን በፍጥነት ወደ ንድፍ ለመቀየር ጸጥ ያለ ቦታ እንደምትመርጥ ታስረዳለች። በማጠብቅ ቦታ ሆንሽም ወደ አእምሮሽ ሀሳብ ሊመጣልሽ ይችላል። ይህን ሀሳብ ወደ ስዕል ለመቀየር የራስሽ ጸጥ ያለ ቦታ ያስፈልጋል። ሰው እንዲረብሽሽ አሊያም የሆነ ነገር እንዳሰናክልሽ አትፈልጊም። በእንደዚህ አይነት ሁኔታ በመሆንበት ጊዜ ወደ አእምሮ የሚመጣልኝ ሀሳብ
ቆይቶ ሊጠፋ ስለሚችል ንድፋውጣለሁ ትላለች። ገሊላ አንድ ስዕል ለመጨረስ በጊዜ መገደብ እንደማይቻልና አመታት አለም ሰዓታት ሊፈጅ እንደሚችል ትገልጻለች። አንዳንዴ የሆነ ሐሳባዊ ስዕል አመታት ሊወስድ ይችላል። ባንዴ የሚጨረስ ስዕል አለ። አንዳንዱ ደግሞ ባንድ ቀን ውስጥ ሊጨረስ ይችላል። በቡና የሚሰራቸው ስዕሎች ግን በሰዓታት ውስጥ የሚጨርሳቸው ናቸው ትላለች። ገሊላ እስካሁን ከሳለቻቸው መካከል ለመቀሌ ሃምሊን ፊስቱላ ማዕከል በእርዳታ መልክ በጨረታ በመሸጥ ከገንዘብ ጋር ያበረከተችው ስዕል ልዩ ስሜት ፈጥሮባታል። ኢትዮጵያ ውስጥ ባለው የኑሮ ሁኔታ ምክንያት ብዙ ሰዎች ለጥበብ ቅድሚያ አይሰጡም የምትለው ገሊላ በአሁኑ ጊዜ በሰሜኑ ኢትዮጵያ በተከፈተው ጦርነት ምክንያት ብዙዎች ሕይወታቸውን በስቃይ እያሳለፉ ስለሆነ በጥበብ የሚፈወሱበት ማዕከል ለመክፈት ታስባለች። ባለው ሁኔታ በብዙ መከራ እያለፈ የሚገኝ ሰው ስላለ ከሌሎች ጋር በመተባበር ሰዎች ከአምሮ ስቃያቸው የሚፈወሱበት፣ ልጆችና ወጣቶች የሚዝናኑበት የጥበብ ማዕከል ወይም አርት ጋለሪ ለመክፈት እንዲሁም በዚሁ ዘርፍ ላሉ ባለሙያዎች የስዕል ቁሳቁስ መርዳት እመኛለሁ ትላለች።